ሰላም እና ጤና በእያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬው ትምህርታችን አንጎላችንን በከፍተኛ ደረጃ ስለሚጎዳ የቫይታሚን እጥረት እንመለከታለን። ስለዚህ ቫይታሚን ማወቅና አስፈላጊውን ጥንቃቄ ማድረግ እጅግ በጣም አስፈላጊ ነው። ትምህርቱን በጥሞና ካዳመጣችሁኝ ቫይታሚኑ ማን ነው? ከሌሎች ቫይታሚኖች ለምንድነው ከፍ ባለ ደረጃ አንጎልን የሚጎዳው? የቫይታሚን እጥረቱ የመከሰት ድሉ ምን ያህል የሰፋ ነው? እንዴትስ ነው የሚከሰተው? ሲከሰት በምን አይነት መንገድ መፍትሄ ማግኘት እንችላለን? እነዚህን ጥያቄዎች በተሟላ መንገድ የምንመልሰው ይሆናል። ከብዙ አክብሮትና ትህትና ጋር ትምህርቱን ላይክ ማድረጋችሁን አትዘንጉ። የእናንተ ላይክ የትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት የማድረግ አቅም አለው። ቪዲዮው ደርሷቸው ቢመለከቱት የሚጠቀሙበት ብዙ ሰዎች አሉና አጋሯቸው፣ ሼር አድርጉላቸው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን ይባላለሁ። ቻናሌን ሰብስክራይብ በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በመለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። በዚህ ትምህርታችን ላይ የምንመለከተው ስለ ቫይታሚን B12 በሌላ ስሙ ኮባላሚን ስለሚባለው ነው። ቫይታሚን B12 ኮባላሚን ተብሎ የሚጠራው ከአእምሯችን ጋር ከሌሎች ቫይታሚኖች በተሻለ ደረጃ የጠበቀ ትስስር አለው። ከዛም የተነሳ የዚህ ቫይታሚን እጥረት በሰውነታችን ውስጥ በሚከሰትበት ጊዜ አንጎላችን ላይ በርካታ አሉታዊ ጫናዎችና ጉዳቶችን ሊያደርስ ይችላል። ቫይታሚን B12 በሚከተሉት መንገድ ለአንጎላችን በርካታ ጥቅሞችን ይሰጣል። አንደኛው አንጎላችን እላዩ ላይ ካሉ ክፍሎችና ከሌሎች የሰውነት ክፍሎቻችን ጋር በተቀላጠፈ መንገድ እንዲግባባ መልእክትን መላክ መቀበል እንዲችልና ለሰውነታችን አስፈላጊ የሆኑ ስርዓቶችን መቆጣጠር ማካሄድ እንዲችል የሚረዱት መልእክትን የሚያስተላልፉ ሞለኪውሎች ኒውሮኖች የሚመረቱት በቫይታሚን B12 እገዛ አማካኝነት ነው። በሰውነታችን ውስጥ በቂ የቫይታሚን B12 መጠን በማይኖርበት ጊዜ በቂ የሆነ የመልእክት አስተላላፊ ሞለኪውሎች ኒውሮኖች ምርት አይኖርም። የእነዚህ መልእክት አስተላላፊ ሞለኪውሎች ኒውሮኖች ምርት አለመኖር በአንጎላችንና በሌሎች ሰውነት ክፍሎቻችን መካከል የተሳለጠ የመልእክት ልውውጥ ስለማይኖር ሰውነታችን የሚያካሂዳቸው በርካታ ስርዓቶች እንዲስተጓጎሉ ይዳረጋሉ። ሁለተኛው ቫይታሚን B12 ለአንጎላችን ጨምሮ በአጠቃላይ ለማዕከላዊ የነርቭ ሲስተም የነርቭ ስርዓት እጅግ በጣም አስፈላጊ ለሆነው ማይሊን ተብሎ ለሚጠራው የነርቫችን ክፍል መመረት በጣም አስፈላጊ ነው። ያለዚህ የነርቫችን ክፍል በአንጎላችንና በሌሎች ሰውነት ክፍሎቻችን መካከል የተሳለጠ የመልእክት መሰረጫጨት መዘዋወር አይኖርም። ማይሊን ተብሎ የሚጠራው የነርቫችን ክፍል ለመልእክት ስርጭትና ዝውውር እንደ መስመር በመሆን ያገለግላል። በሰውነታችን ውስጥ የቫይታሚን B12 መጠን ከሚገባው በታች በሚሆንበት ጊዜ የማይሊን ምርት ላይ አሉታዊ ጫናን በማሳደር አንጎላችንን ጨምሮ እንደ አጠቃላይ ማዕከላዊ የነርቭ ስርዓትን ይጎዳል። የቫይታሚን B12 መጠን በውስጣችን በሚቀንስበትና ከሚገባው በታች በሚሆንበት ጊዜ አንጎላችን ላይ ሊያስከትላቸው ከሚችላቸው ጉዳቶች መካከል ዋነኞቹ የሚከተሉት ናቸው። አንደኛ፣ ከፍተኛ የሆነ የማስታወስ ችግር። ሁለተኛ፣ ሀሳብን ሰብስቦ ለማዳመጥና ለመመለስ መቸገር። ሶስተኛ፣ ቅጽበታዊና ከቁጥጥራችን በላይ የሆነ የስሜት መለዋወጥ። የመጨረሻው፣ አንድ ነገር ላይ አትኩሮት ሰጥቶ መቆየት አለመቻል። ቫይታሚን B12 ምን ያህል የተለመደ የቫይታሚን እጥረት አይነት ነው የሚለውን ጥያቄ ስንመልስ፣ ቫይታሚን B12 ከተለመዱ የቫይታሚን እጥረቶች መካከል አንዱ ነው። በተለይ ደግሞ የሚከተሉት ሰዎች ላይ የመከሰት እድሉ የሰፋ ነው። አንደኛ፣ አትክልትን ብቻ የሚመገቡ ሰዎች ላይ። በዋነኝነት ሰውነታችን ቫይታሚን B12ን የሚያገኘው ከእንስሳትና እንስሳት ተዋጽኦዎች ነው። ሁለተኛ፣ እድሜያቸው 60ና ከ60 በላይ የሆኑ ሰዎች ላይ የመከሰት እድሉም የሰፋ ነው። ለዚህ ዋነኛ ምክንያቱ እድሜያችን 60ና ከዛ በላይ የሆነ በሚመጣበት ጊዜ ጨጓራችን ሃይድሮክሎሪክ አሲድ የጨጓራ አሲድ ተብሎ የሚጠራውን የማምረት እድሉ እየወረደና እየቀነሰ ይመጣል። በእርግጥ አንዳንድ ሰዎች ገና እድሜያቸው ከ60 ዓመት በታች ያለም ጨጓራቸው
በበቂ መጠን ሃይድሮክሎሪክ አሲድን ለማምረት ሊቸገር ይችላል። ሰውነታችን ከምንመገባቸው ምግቦች ቫይታሚን B12ን ለይቶ ማስቀረት የሚችለው ሃይድሮክሎሪክ አሲድ አማካኝነት ነው። የመጨረሻው የወለዱና እያጠቡ ያሉ ሴቶች ላይም የመከሰት ድሉ የሰፋ ነው። ለዚህ ዋነኛ ምክንያቱ ቫይታሚን B12 ጽንሱ እየጎለበተና እያደገ በሚመጣበት ወቅት ተያይዞ ለሚኖሩ የሴሎች ኦርጋኖች ትሽዎች መመስረት እንደ ቀመር ለሚያገለግለው ለዲኤንኤ ምርት አስፈላጊ ስለሆነ ነው። ያረገዘችና ወልዳ እያጠባች ያለች ሴት ከምግብ የምታገኘው ቫይታሚን B12 ለሷ ብቻ ሳይሆን ለጽንሱና ለተወለደው ልጅ እድገትና መገልበት እጅግ በጣም አስፈላጊ ነው። ከዛም የተነሳ ያረገዘችና ወልዳ እያጠባች ያለች ሴት ከሌሎች ሰዎች ከፍ ባለ ደረጃ ሰውነቷ ቫይታሚን B12ን እንዲያገኝ ማድረግ አለባት። ይህን የምንመለከተው ይሆናል። የቫይታሚን B12 እጥረት በሰውነታችን ውስጥ በሚከሰትበት ጊዜ ከሚታዩ ዋና ዋና ምልክቶች መካከል ዋነኞቹ የሚከተሉት ናቸው። አንደኛ፣ ድካምና የሰውነት መዛል። የቫይታሚን B12 እጥረት በራሱ የቀይ ደም ህዋስ ምርት እጥረትን ሊያስከትል ይችላል፣ አኔሚያ ተብሎ የሚጠራውን። ከዛም የተነሳ ድካምና የሰውነት መዛል አብሮ ይከሰታል። ከቫይታሚን B12 እጥረት ጋር ተያይዞ የሚከሰት የሰውነት መዛልና ድካም አያይዞ የሚከተሉትን ምልክቶች ቆዳችን ላይ ሊያሳይ ይችላል። የቆዳ መገርጣትና ቢጫ ቀለም መያዝን ልንመለከት እንችላለን። ሁለተኛ፣ እግር እጅ አካባቢ መደንዘዝና ቅጽበታዊ የሆኑ እንቅስቃሴዎችን መመልከት። ሶስተኛ፣ የምላስ ማበጥና መቅላት። አራተኛ፣ ቶሎ የልብ መምታት። የመጨረሻው ከላይ ጠቅሰናቸው የነበሩ አንጎላችን ላይ የሚከሰቱ ምልክቶች። እድሜ ወይም እድሜዋ ከ18 ዓመት በላይ የሆነ ወንድ በቀን 2.4 ማይክሮግራም ቫይታሚን B12ን ለሰውነቱ ማቀበል አለበት። ሁለተኛ፣ እርጉዝ የሆነች ሴት በቀን 2.6 ማይክሮግራም ቫይታሚን B12ን ለሰውነቷ ማቀበል አለባት። የመጨረሻው እያጠባች ያለች ሴት በቀን 2.8 ማይክሮግራም ቫይታሚን B12ን ለሰውነቷ ማቀበል አለባት። ይህን በቀላልና ሊገባን በሚችል መንገድ ስንመለከተው የሚከተሉት ምግቦች በሚከተለው መንገድ ቫይታሚን B12ን ለሰውነታችን ይሰጣሉ። አንድ ብርጭቆ ወተት በቀን ልናገኘው ከሚገባው የቫይታሚን B12 እስከ 50%ን ለሰውነታችን ያቀብላል። ሁለተኛ፣ አንድ ብርጭቆ እርጎ ሰውነታችን በቀን ሊያገኘው ከሚገባው የቫይታሚን B12 እስከ 42%ን ይሰጠናል። አንድ ትልቅ እንቁላል በተለይ ደግሞ የአስኳሉ ክፍል በቀን ልናገኘው ከሚገባው የቫይታሚን B12 እስከ 25%ን ይሰጠናል። በትናንሹ የተቆራረጠ አንድ ትልቁ ማንኪያ የበሬ ጉበት በቀን ልናገኘው ከሚገባው የቫይታሚን B12 እስከ 5 እጥፍ ለሰውነታችን ይሰጣል። በትንሹ ተቆራርጦ የተዘጋጀ 5 ትልቁ ማንኪያ የአሳ ስጋ በቀን ልናገኘው የሚገባውን ቫይታሚን B12 ይሰጠናል። ከአሳ አንጻር ስንመለከተው የተለያዩ አሳዎች በውስጣቸው ያለው የቫይታሚን B12 መጠን በከፍተኛ ደረጃ ይለያያል። እነዚህም ምግቦች በመመገብ ሰውነታችን ላይ የተፈጠረውን የቫይታሚን B12 እጥረት ማስተካከል እንችላለን። እንዳይፈጠርም አስቀድመን መከላከል እንችላለን። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ።